ራስና ለወተ ከሰምክ ተሻየ በብተራ ይህ የምትሰሙት ሲቃ የአንዲት ገና በአራስ ቤት ያለች ወራሪዎቹ የፋሽስቱ አብይና የአምባገነኑ ኢሳያስ ቅጥረኛ ሰራዊቶች ወታዊ ጥቃት ተፈጽሞባት በመከራ ውስጥ የምትገኝናት የስቃይ ድምጽ ነው። ይህች እናት በተፈጸመባት ወታዊ ጥቃት 9 ወር ሙሉ በማህፀኗ ተሸከመችው ህፃን ህይወቱ አልፎ ለራሷም አካላዊና ስነ ልቦናዊ ጉዳት ተጋልጣ በመቀለ ሐምሊን የፌስቱላ ማዕከል ትገኛለች። ከበይም ሐርኩ መጣንደቅነ ይመሐርነ ኢለ ኦይተወልኩ እባካችሁ ተውኝ ብዬ ቢጮህም ዝምበይ አንቺ አጋመ እያሉ በአራስነቴ ሁለት የኤርትራ ወታደሮች ተራ በተራ ደፈሩኝ። ከሶስት ቀን በኋላ ነው ሽንቴን መቆጣጠር እንደማልችል ያወቅኩት። የወለድኩት ልጅም የመጀመሪያዬ ቢሆንም እሱን በህይወት አላገኘሁትም። በተመሳሳይ የጾታዊ ጥቃት ሰለባ በመሆን በፌስቱላ ማዕከሉ የምትገኘው ሌላዋ እናት ደግሞ የፋሽስቱ ቡድንና የአምባገነኑ የኢሳያስ አፈወርቂ ሰራዊት በትግራይ የሚገኙ የህክምና ተቋማት ሆን ብለው በማውደማቸው የህክምና አገልግሎት ሳታገኝ በቤት ውስጥ በመውለዷ ለፌስቱላ ህመም ተጋልጣ በስቃይ ውስጥ ትገኛለች። ጽቆኑ ክል ምክንያት ግን ህክምና የለኝ። ህክምና ባለመኖሩ ምክንያት ቤት ውስጥ ነው የወለድኩት። ያለምንም ህክምና እርዳታ በቤት ውስጥ በመውለዴ አንደኛው እግሬ ተጣሟል። ሽንቴም መቆጣጠር አልችልም። የፌስቱላ ማዕከሉ ሰራተኞች ልክ እንደ ማንኛውም የትግራይ ህዝብ በከፋ ችግር ውስጥ ሆኖም የጥቃቱ ሰለባዎች ከደረሰባቸው አእምሮዊና ስነ ልቦናዊ ጉዳቶች ለመፈወስ የሚቻላቸው ሁሉ እያደረጉላቸው መሆኑን ይናገራሉ። ደጓተ ብጣዕሚ ዝቃብለን ዘለ ሰራሕተኛ ደሞ ሕጂ ብጣዕሚ ዝተሓበራና ዘለ ደሞ የለ ምንም የለ። ዶክተሮችና እዚህ ማዕከል የሚያገለግሉ ሰራተኞች ያለምንም ደሞዝ እየሰሩና ለራሳቸው እየተቸገሩ ለእኛ በጣም ነው የሚንከባከቡን። በጣም ነው የተገረምኩት። ሀቦ ጌሮም ገጸም ከያጸፉ ወኔ በመስነቅ ፊታቸውን ሳያከፉብን ነው የተቀበሉን። አይዟችሁ ብለው ያጋጠማቸውን ረሃብ በመቋቋም እየተንከባከቡን የሚገኙት እህቶቻችን፣ ወንድሞቻችን ይሄ በጎ ተግባራችሁ ቀጥሉበት ነው የምለው። የማዕከሉ ሰራተኞች በበኩላቸው የትግራይ እናቶች ማልቀስ የለባቸውም የሚል ወኔ በመሰነቅ ለፌስቱላ ህመም ተጋለጡ ወገኖችን ለመፈወስ ጥረት እያደረጉ መሆኑን የመቀለ ሐምሊን የፌስቱላ ማዕከል ሜዲካል ዳይሬክተር ዶክተር መላኩ አብርሃምና የነርስ አስተባባሪ ሲስተር አዜብ ካልአዩ ይገልጻሉ። ናይ ምግቢ፣ ናይ ጽሬት፣ ናይ ሕክምና መሳርሒ በከባቢ ምክንያት በማዕከሉ በቂ አቅርቦት የለም። እየለመን ነው የምንሰራው። ማዕከሉ ጾታዊ ጥቃት የተፈጸመባቸውና በፌስቱላ በሽታ የተጠቁ ወገኖች ላይ ብዙ ስራ እየሰራ መጥተዋል። ሽንተኒ ሰገረኒ ምቁጽጻር ለይክእላ ሽንታቸውና ሰገራቸውን መቆጣጠር የማይችሉና በተጨማሪ ደግሞ ጾታዊ ጥቃት ተፈጽሞባቸው የሚመጡ እናቶች ስለሆኑ የማዕከሉ ሰራተኞች ደግሞ ያለምንም ደሞዝ እየሰሩ ነው የሚገኙት።